እንዴት ዋላችሁ? እግዚአብሔር ይመስገን። አይገባም። ቁጭ ቁጭ በሉ ቁጭ በሉ በሉ። ይገርማል እኮ እናንተ፣ ይሄ መዳኛ የሌለው ሰውዬ ማን ነው? ስምሽ ማን ነው? ስሜ ነው ያልሽኝ? ነገሴ። ነገሴ፣ እንግዲህ የሆንሽውና የተበደልሽውን ነገር እዚህ በተሰበሰበው ሕዝብና በችሎቱ ፊት ሁሉንም ነገር ግልጥ አድርገሽ ተናገሪ እስቲ። ጌታዬ፣ ይታዮ ይሰሞ፣ ማልዳ ተነስቼ ወደ ገበያው ሂጄ ጎንበስ ብዬ ምኗንም ምኗንም እየሸመትኩታል። እንዲሁ አደረውትን የሰው ልጅ ኮቴ የለው። በዚህ መጣ በዚህ መጣ ሳይባል መጥቶ ጎመር እቢልብኝ አካላቴ ከሁለት ትርትር ነው ያለ። ኋላ ዘወር እብዬ በዩ መጦ ጥምጥም አለና ተግንባሬ ላይ ተጉንጨ ላይ ታፌ ላይ እንደው ግጥም አርጎ ስሞ ጌቴ፣ እኔ ልጅ አሳዳጊዋን ሰው ለከለከኝ ለከለከኝ ጌቴ ይታየው። ወይ ጉድ እናንተ! እንደው መማሪያ የሌለው ሰውዬ እኛ ስንት ጊዜን ያስተማር በሰንበቴውም በጤና ጣቢያውም። እባካችሁ ስታነጥሱ በክንዳችሁ አነጥሱ። ከሰው ፊት አትሳሉ፣ አትጨባበጡ፣ አትሳሳሙ፣ ርቀታችሁንም ጠብቃችሁ ሂዱ ብለን ስንት ጊዜ አስተምረናል። ሁልጊዜ የማይገባው ሰውዬ ሁልጊዜ እንደው ሰው መጉደል። ማን አንተ መሸሻ? አቤት ጌታዬ። እስቲ አስገባቸው። እሺ ጌታዬ። ምን ያለ ሰውዬ ነው! ማይረባ ሰውዬ! እንዲው ቆይ፣ አንተ ግን መቼ ነው የምትማረው? ዛሬ። እዲያ እንደው ዝም ብለህ ሞኝ አትሆንብኝ፣ ትሰማለህ? ጌታዬ፣ አሁን እስቲ እንደው ምን አድርጋ ነው እቺ አሽከር እንደው እንዲህ አድርገህ ስቃይዋን ያበላት? ደግሞ ነገሴ ምን አደረግኳት? ነገሴን ከገበያ መሀል ያረካትን እስቲ አሁኑኑ ንገረን። እንግዳማ ሂጅ ላሳያቸው። አንተ እዚህ እንደ ቆምክ ነገሴን ምን እንዳደረካት በአንደበት ንገረን ያለ። በፊት በቀደመው ሳስር ከመታሰሬ በፊት ድሮም ነገሴን ልቤ ከጅሏት ነበረ በእጅ። በኋላ ተነሳስቼ በገበያው ሳልፍስ እንዲህ ብዬ ሳይስ ነገሴ አንድያውን ዳሌዋ ሰፍቶ ወዴት ልድረሴ ማለት ያህል ዳሌዋ እየፎከረ በእጀ እንጂ ሀዛ እንዲህ ብዬ ሳይስ እንዲህ ብዬ በደንብ ሳይስ ስሜቴ ጨመረ። ከዛስ? ሀዛማ የእሷም ስሜት ይጨመራል ብዬ በማሰብ ሂጄ ከእሷ ላይ ተጎመርኩባት። በኋላማ ዝውር ስትል አንድያዋን አፏን ሳምኳት፣ እንዲህ ስትል ደግሞ ቡንጫን ሳምኳት፣ እንዲህ ስትል ደግሞ አንገቷን ሳምኳት። ታዲያ ይሄ ምን ክፋት አለው? ግንባሯን እስጨምር የብስመው ጥሩ እንጂ። እና ታዲያ ምንም አላረካትም? ኧረ ምንም፣ እንዲያው ከመሳም ግጥም አድርጎ ከመሳም ውጭ እንዲያው ምንም ነገር ያደረኩት ነው። እኛ በሰንበቴው በድሩ በጤና ጣቢያው አትሳሳሙ፣ አትጨባበጡ፣ ሰው ፊት አታነጥሱ፣ አትሳሉ፣ ርቀታችሁን ጠብቃችሁ ሂዱ፣ ቶሎ ቶሎ ታጠቡ እያልን አስተምረናል? አላስተማርንም? እና ብታስተምሩ ነገሴን እኮ ልቤ ከጅሏት እኮ ነው። በእጄ እንጂ። ታዲያ ታደሰንስ ምንድን ነው ያደረግከው? ታደሰ ምን አደረግኩት ጌታዬ? እንዴት ማለት? በገዛ ሰበቡ አይደለም። እንዴት? አሀ እንደሚያውቁት ማሳችን ገጣ ለገጣ ነው። በእጅ አዛ በኋላ ሂጀ ድንጋ ኑሮ ምፈነቅልበት ሳታ ዝውር ስል ጀጃውን አየሁት ልጁን። እሺ አዛ ጀጃው አልኩት፣ አልሰማኝ አለ። አረ ጀጃው ስል ዝውር አለ።
እዛስ? ከዛማ መጥቶ ጉልበቴን ሲስመኝ እኔም አንስቼ ሳምኩት። በላ አንካሴ ይዘልኝና ብዬ አንካሴውን ተቀብዬ ያንን ድንጋ ፈንቅዬ እንካ አንካሴውን ብዬ አመሰግናለሁ እግዚአብሔር ይስጥልኝ ብዬ ሰጠሁት። ከዛ ልጄን ሳምክ እቃውን ጨበጥክ ብሎ ገደል ከለከለከን እያለ መጡ እንዲህ ብሎ አይኑን ሲያፈጥብኝ፣ አረ ታደሰ ሊያንቀኝ ነው መሰል ብዬ እንዲህ ብዬ አሰብኩኝና ቀድሜ ልነቀው ብዬ ሂጄ ፍጥርቅ አደረግኩት። ዋላስ? አረ አዛ ዋላ እያለ ሲስል፣ አረ ሰበብ እንዳይሆን እንዳይሞትብኝ ብዬ እንቅ አድርጌ በደም ጭምቅ አድርጌ ለቀቀስ አደርገውስ እንዲህ አለና ወደ ግራ ዘመም ብሎ ወደ ቀይ ደግሞ ልዛመም ብሎ አስቦ ወደፊት ሂዶ ድፋይልም ጌታዬ፣ አንተ አልገደልከውማ። አረ በየት ብዬ ጥሩ ጥሩ እንጂ ተነሳሁኝና ከዛ በኋላ አሰሯ አምሮኝ ስለነበረ ከነ ሽብር ጠላ ቤት እንዲህ ብዬ ሳይ ካፍ እስከ ገደፉ አንድያው ሞልቶ ሰው ጥቅጥቅ ብሎ ስንቶሽ እያለ እየተጫወተም እየጠጣም ጠላውንን እንዲህ ብዬ ሳይ፣ አረ እዚህ ቤትስ የእግር እንዲያው መጣያም ነገር የለው ብዬ ዝውር ብዬ ደግሞ ከነ የሻሙ ቤት እንደዚህ ብዬ ሳይስ 61 ሰው ቆጥሬዋለሁ በልቤ። እሺ እንዲህ ብዬ እንዲህ በግራ ጎን እንዲህ ብዬ ሳይስ እኔ ሊያሙኝ ነው መሰል ብዬ እንዲህ ብዬ ጆሮዬን ጣል ሳደርገው ስኔን እያሙኝ በእጀ አረ እኔን እያሙኝ ብዬ እንዲህ ስለ ሁሉም አፉን እንዲፍን እያደረግ አንተን ሲያዩ ከዛስ፣ እናንተ ምን ሆናችሁ ነው እዚህ እንደው ተጠቅጥቃችኋል? የሁሉ ሰው 61 ሰው እዚህ ምን ያደርጋል ብዬ ስልስ ከቤት አትውጡ ተብለን አይልም። ከዛስ? አረ እና የነ ይሻሙ ልጅ ናችሁ እናንተ ስልስ ከመሃል አንዱ አዎ አይልም። አረ እኔም የይሻሙ ልጅ ነኝ ብዬ 62ኛው ቁጭ አልኩኝና አሰሯዬን አስቀርቤ ጥጥ አደረግኩኝ። ሌላስ? አሰሯውን ደግሞ ትፍትፍ አልኩት። ጥሩ ጥሩ እንጂ አሁን የምን ክፋት አለው ጌታዬ? ከመሃል ነው ደግሞ የተቀመጥኩ ከጥገሉንኩ። ጥሩ ጥሩ እንጂ ይገርማል እኮ እናንተ። ምን አለበት ሰው ተነግሮ ቢሰማ። ለእያንዳንዱ ሰው አንዳንድ ፖሊስ ሊመደብ ነው እንዴ? በየመጠጥ ቤቱ፣ በየቁማር መቆመሪያ ቤቱ፣ በየጠላ ቤቱ አፍ ለአፍ ገጥሞ አንድ ላይ ቁጭ ብሎ ማውራት ምን ይባላል? እስቲ አሁን ማናት እሷን ማሬንስ እንዴት ነው ያደረግካት? ማሬን ደግሞ ምን አደረግኳት ጌታዬ? እንዴት ማርዬ እኮ እንጀራ የሆነች ሰው ናት። ሀዛ ተማሳይ ቆይቼ እርቦኝ ወደዛ ወደ ቤቴ አካባቢ እያለፍኩ እያለ ሀዛ እንዲህ ብዬ ሳይስ የነ ማሬ ቤት ተገርበብ ብሎ አየሁት። በእጀ እንጂ አረ እንዲህ ብዬ ሳይ ማሬን ሳያት ማርዬ አልኳት። እሺ የ አለችኝ። አንቺዬ አልኳት። እየ አለችኝ። ሀዛ በኋላ ቤታቸው ሂጄ እንዴ ወርቦኝ እንዴት ነው ነገሩ እንጀራን ነገር ይኖርሻል ስላት፣ ኧረ እኔን አፈል ብላ ናግባ ተሱ በሳሙናውና በውሃው እጅን ታጠብና በደንብ አድርገ ግባ ከቤት አለችኝ። ከዛ ወደ ጓዳ ስትገባ እንጀራ ልታመጣ ስትል እኔም ዝም ብዬ እጄን ሳልታጠብ ገባሁ። ከዛ በኋላ ሁለት እንጀራ በድንችና በሽሮ ወጥ ይዛልኝ መጣች ለእኔ። እሺ ከዛ ያንን እያነሳሁ ዋጥ ሳደርገው ማርዬ ስትመጣ አራፈር ሲሆን አንድ ጊዜ እንዲው ላጎርሰች ብዬ አንድ ጊዜ አጎረስኳት። ከዛ እንዲህ ሳጎርሳትስ እንዲህ ብዬ ሳያቸው ልጆቿ በሙሉ አሰፍስፈው አይን አይኔን እያዩ ኧረ እኔን አፈር ልብላ ብዬ ብድግ እያረኩኝ ለልጆች ደግሞ እንዲህ እያደረግኩ ለስምንቱ ልጆች አጎረስኩኝ። ገላቸዋለሁ? ምን እገላቸዋለሁ? የተራበን ማብላት መግደል ነው ጌታዬ። ወይ ጉድ! አይ ጉድ ጌታዬ! እኔም ታክሎ ላይ ቅሬታ አለብኝ። ምንድን ነው ቅሬታሽ? እኔንማ በቁሜ ግድል አድርጎ እንደው ግድልድል አድርጎ ቀብሮኝ የለ። ኧረ ምነሽ ነው የምትሞች አንቺ? ምን ግድል ግድልድል አደረገ? ኧረ እዩማ ጌታዬ፣ በቁሟ እያለች ግድል ግድልድል ያደረገኝ ትላለች። ኧረ አንተው ዝም በል አውራበት እና እያየሁሽ ቀብሮኛል። እስቲ ምን ልበልሽ? ኧረ ጌታዬ እንደው እነ ድግስ የቤት ድግስ ቆይቼ ተመንደሩ መሀል ስመለስ ታክሎን አየሁት። ተስር ቤት ከወጣም እንደው አግኝቼው ስለማለው ታክሎ ብዬ
እንዶ ሰላም ልለው ቆይ ብዬ ጠጋ አብዬ እንዶ ሰላም ልለው መሃል ላይ እንዶ ታፌ ለጌቴ እጥ ይበልብኝ ሆሮ ጌቴ እኔም ብቻ አይደለም የበደለኝ ይሄ አሽከር የሟች ወንድሙ የጎረቤቴ ልጅ በድሎታል እሱን ታየቁት አረ ጌቴ እኔንም በድሎያል ከእስር ቤት እንደወጣው ወዲያውኑ መጣና ነከይ አረ ብዬ ደግሞ እኔ ወደ ኋላ ሻሻልኩኝ አዛ ዋዲያ ሰላም ይባል አንገት ቀንጥስ ወጎምጎምበስ ነው በማለት ስለው አዛ ዋዲያ እርሱ ከእኛ ጋር አይገባም ተወግዟል አለኝ ምኑን ነው ከእኛ ጋር አይገባም ያለ በሽተውን ቋረና በሽተውን ወይ ጉድ እሺ አዛ ዋዲያ ስማ እንጂ ስለው እርሱ አልሰማም አረና ወግድ አለኝና ቤቱን ብናለ ኤዲያ አሁን እንደው ከዚህ ህፃን እንኳን አትሻልም እንዴት በደንብ አድርጎ ነው የሚበልጥ እኮ አሁን ይሄ ህፃን ጌታዬ እንዴት ነው የሚበልጠኝ እያዩት አካላቱ በሙሉ የደቀቀ ህፃን አይደል እኔ ጋር በልብ ይበልጣል ያልኩ በልብ እና ታዲያ በልብ ቢበልጠኝስ ለልብ ብዬ ታዲያ ህፃን ሊሆንልዎት ነው እንዴው ምን አይነት ሰው ነህ ባክ በየሰንበቴው በየድሩ በየጥና ጣቢያው አልተናገርንም አትሳሳሙ አትጨባበጡ ስታነጥሱ በክንዳችሁ ሸፍናችሁ አላለ ርቀታችሁን ጠብቁ እጃችሁን ቶሎ ቶሎ ታጠቡ አላልንም እና ምን ተባለ እንዴት ድገሙት እንጂ ያላችሁትን ድገሙት ወይ ጉድ ወይ ጉድ አሁን አንተ ታዲያ አውቀህ እንዴ ህዝቡን እየፈጀው እንደው ዝም ብዬ ማልፍ ይመስላል ዋጋህን ነው መስጠህ ለምን እንግዲህ አሁን እናገረውን ሁላችሁም ስሙ እናንተ ከዚህ ሰውዬ ጋር ንክክ የነበራችሁ በሙሉ ሁላችሁም መመርመር አለባችሁ አንተ ደግሞ ሐኪሞች በሚሉት የማቆያ ቦታ እዛው ተቀምጠህ ህክምናህና ምርመራህ መካሄድ አለበት ከዚያ በኋላ ከ15 ቀን በኋላ በሚቀጥለው ችሎታችን አንተም ፍርድህን ታገኛለህ ጌታዬ እንዴው ምን ነው እኛ ሁላችን እኮ ኢትዮጵያውያንን እና ምን ነው ብርክ ያዘን እና ታዲያ ለዚች ደሞ ለኮረና ለምትባለው ደሞ ምን አለ እንዴው በሆናን ካሲያ ወጋ ወጋ አድርገን ብንገላት በልበል በልና መሸሻ ውሰዱት ምንም መስም ያለውም ይሄ ሰው ቀደም በሉ ሰደው እንዴ ግን ቀደም በላ ምን ስበላታቻ ምን ትከኮረ ምን አሁን አንተ ስታስነጥስ በክንድ ሸፍናስ ነጥስ ቆይ እስኪ አሁን አትሳሉ አታነጥሱም ይባል ምንድነው እንደዚህ እኮ ለምንጠንቀቅ ይልማ ዝም ብለ አው ስትገባ ደሞ እጅን በሳሙናና በውሃ ሞልጭ አርገህ ታጠነው ወደ ማቆያ ብትገባ አው ግባው ይሁን ይል ቀጥል ለምን እና ውሃውን አቀርበልኝ አው አንተ አው ስታነጥስ ስትል ደሞ በክንድ ይያፍል ስትገባ ደሞ እጅን ሙልክ አርገ በኋላ